بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على أشرف الأنبياء والمرسلين سيدنا ونبينا محمد بن عبد الله عليه أفضل الصلاة وأتم التسليم وعلى آله وصحبه والتابعين لهم بإحسان إلى يوم الدين ما بعد فاللهم لا علم لنا إلا ما علمتنا إنك أنت العليم الحكيم اللهم علمنا ما ينفعنا وَانْفَعْنَا بِمَا عَلَّمْتَنَا وَزِدْنَا عِلْمًا الحمد لله على كل حال وَنَعُوذُ بِاللَّهِ مِنْ حَالِ أَهْلِ النَّارِ ثم أما بعد إن شاء الله رئيساتنا يمّي هنا عسكري الناس تقصير الميت أكفى أن يا صلاة والسقاقج من ممسل على اللبات يمي لون سنة مسرت يا نبي صلى الله عليه وسلم فلقوهم سنة مسرت يا درقاء هنا إن شاء الله ማስረጃዎች ላይ አንገባም ነገር ግን ተግባሩን ባጭሩ ቅርጽ አስይዞ ሰው በትክክል ነገሩን በቀላሉ መረዳት እንዲችል ቀጥታ ተግባራዊ የሆኑ ነገሮችን ነው የምንመለከተው ሞት እንግዲህ አላ ስብን ወተላ በሁሉም ሰው ላይ የጻፈው ነው ኩሉ ነፍሲን ዛኢቀቱ ልመውት ይላል ሞት የሰው ልጅ ሁሉ ወይም ማንኛውም እስትንፋስ ያላት ነፍስ ያላት የሞትን ጽዋት ቀምሳለች ይላል አላ ስብን ወተላ ሸሪዓችን ሁለን ተናሚ ነው ሁሉን ነገር ያካተተ ነው ያቀፈ ነው ካቀፋቸው ነገሮች ሁሉ ብዙ አይነት ስርዓቶች አደቦችን ነው ሰዎች ሙስሊም ሆነው እንዲኖሩ ሙስሊም ሆነው እንዲሞቱ ይፈልጋል በዚህ ውስጥም ብዙ ስርዓቶችን ድንጋጌዎችን አስቀምጠል አላ ስብን ተላ ከዚህ መካከል ሸሪያ ለሰው ልጅ በተለይ ሙስሊሙን ለሙስሊሙ ከፍተኛ ትኩረት እንዳደረገ ከፍተኛ እንክብካቤ ከሚሰጠው እንዲሰጠው ከሚያደርገው አንዱ ወይም እንደሰጠው ከሚያረጋግጠው አንዱ ነው የሞተ ሰው አስተጣጠብ ስርዓት በሸሪዓ ውስጥ መቀመጡ ነው አንደኛ የአከፋፈኑ ስርዓት የአሰጋገድ ስርዓት አለ ማንኛውም በህይወት ያሉ ሰዎች የሞተውን ሰው ሐቁን ከሚጠበቁበት መንገድ አንዱ ይሄ ነው ሙስሊሞች እርስ በርሳቸው ሐቅ አላቸው አንዱ የአንዱን ሐቅ መጠበቅ አለበት ካለው ሐቅ አንዱ ምንድን ነው የሆነ ሰው ሲሞት በህይወት ያሉ ያ የሞተውን ሰው የሞተውን ግለሰብ ወንድም ይሁን ሴት ትንሽም ይሁን ትልቅ አዋቂም ይሁን ጃህል ብቻ ሙስሊም የሆነውን አካል እሱን በተመለከተ አላህ ግዴት ያደረገባቸው ሐቅ አለባቸው የሟቹ ሐቅ ማለት ነው እሱ ምንድን ነው ጀናዛውን በአግባቡ ማጠብ መከፈንና እንደዚሁም እሱ ላይ መስገድና መቅበር ነው ማለት ነው ስለዚህ እኛ የምናየው ሶስቱን ነገር ይሆናል የጀናዛ አስተጣጠብ ከዛ አከፋፈኑና ከዛ አሰጋገዱን ይሆናል በዚህ ላይ እንግዲህ ሸሪዓን እስካመጣው ጊዜ ድረስ የነቢዩ ስለ ላሁ ወሰለም ሱና ፈለግ የጠበቀ መሆን አለበት አካሄዳችን ማለት ነው ምክንያቱም ሸሪዓ ውስጥ የመጣ ነገር በመሆኑ የተነሳ አስተጣጠቡ አለባበ አከፋፈኑና አሰጋገዱ ከሱና መውጣት የለበትም ብዙ አይነት ነገሮች እየተጨመሩ እየተቀነሱ ስላለ ይህን ነገር ማብራራት ያስፈልገው በቀጥታ አሁን ወደ አስተጣጠብ ስርዓቱ ከመሄዳችን በፊት ለአከፋፈን የሚሆን ለአስተጣጠብ የሚመቹ ወይም የሚያስፈልጉ ቁሶችን ዝርዝር እንመልከት የመጀመሪያው ከሚያስፈልጉ ቁሶች መካከል መቀስ ያስፈልጋል የመቀሱ አገልግሎት የሞተው ሰውዬ ወይም ጀናዛውን ልብሶን ማውለቅ በቀላሉ የማይቻልበት ሁኔታ ስለሚኖር ቆርጦ ለማውለቅ እንዲመች ነው ሁለተኛው የብብት ላይ ያለው ፀጉርን መቁረጥ እንዲቻል ማሽን ፀጉር መቁረጫ ማሽን እንደዚሁም ደግሞ ትንሽ መቀስ ያስፈልጋል ቀድሞ ቀመስ ላይ ያሉትን ያለውን ፅም ረጅም ከሆነ ለማሳጠርና ለማስተካከል ይመች ዘንድ ሌላው የሚያስፈልገው ነገር ሲድር ነው ሲድር ቁርቁራ ቅጠል ነው ይሄ ቁርቁራ ቅጠር በአንድ የውሃ ኩባያ ልኬት ተደርጎ ተበጥብጦ ከውሃ ጋር ለማጠቢያነት የሚውል እቃ ነው ሌላው የሚያስፈልገው ምንድነው ካፎር ነው ካፎርም በተመሳሳይ መልኩ መልካም ማእዛና ሽታ ያለው ሆኖ ነጫጭ ነገሮች ናቸው ልክ በአንድ ውሃ የውሃ ኩባይ ልኬት ተጨምሮ እንደዚሁም እንደማጠቢያነት መጨረሻ ላይ የምንገለገልበት ነው ሌላም ያስፈልገው ማስክ ነው ማስክ ወይም በፍንጫና በአፍ ላይ የሚደረግ ነገር ነው ይህ የተለያዩ ሽታዎች እንዳይኖር ለምሳሌ ከሟቹ የሚወጡ ሽታዎች ሊኖሩ ይችላሉ የሚተላለፍ በሽታ ሊኖር ይችላል ለአንዳንድ ለአጣቢው ጤንነት ሲባል አፍንጫውንና አፉን የሚሸፍንበት ነው እንደ ማለት ነው ሌላው ጓንት ነው ይሄም ጓንት ለማጠብ የረዳው ዘንድ ነው ማለት ነው አስክሬኑን በአግባቡ ለማጠብ የረዳው ዘንድ ነው እንደዚሁም ደግሞ ትንሽ ቱባን ምንለው ትንሽ ቁራጭ ጨርቅ ያስፈልጋል ይህ ቁራጭ ጨርቅ የሚያስፈልግበት ዋናው ምክንያት ምንድን ነው ሲያጸዳ ደግሞ ሟቹን በምናጸዳዳበት ጊዜ እንደ ማጠቢያነት እንድንገለገልበት ነው እጃችን ላይ ጠቅለነን ማለት ነው ይሄን ነገር እነዚህ እንግዲህ የማጠቢያ ቁሳቁሶች ናቸው እንዴት ነው የምናጥበው የሚለውን አሁንም ከማየታችን በፊት ከፈን ላይ የሚያስፈልገው ነገሮችን እኒ አንደኛው ሶስት ከፈን ነው ይሄ ነው ሶስት ከፈኖች ያስፈልጋል ነቢያችን ስለ ላሁ ወሰለም እንደተከፈኑበት መጠቅለያ ጨርቅ ማለት ነው ነጫጭ መሆን አለባቸው ሁለተኛ የሚያስፈልገው ምንድን ነው ሰባት ወይም ከዛ በታች አምስት ሶስት ማሰሪያ ያስፈልጋል እንደ አስክሬኑ ትልቅነትና ውፍረትና ቅጥነት የሚለካ ይሆናል ሌላው ቱባን የምንለዋለህ ከፈኑ ላይ የምናሳርፈው ምናልባት ከሟቹ መጸዳጃ ቦታዎች ሁለት ቀዳዳዎች የተለያየ ፈሳሽ ሊወጣ ይችላል ከፈኑን እንዳያበላሸው እንደ መከላከያነት እንደ ዳይፐርነት እንዲያገለግለን በጥጥ ወይም ደግሞ ጨርቅ አለ ያንን እዛ ላይ እናሳርፋለን እነዚህ ነገሮች ናቸው የሚያስፈልጉት አሁን ወደ ማዕጠቡ ሂደት በምንሸጋገርበት ጊዜ በቀጥታ ምንድ ነው የምናደርገው የተዘጋጀው ሲድር ወይም የቁርቁራ ቅጠል ዱቄት አለ ይህን በአንድ የውሃ ኩባያ እናደርግና ባልዲ ላይ እንጨምረዋለን ከዛ በኋላ እንቀላቅለዋለን ባልዲው ላይ ከዛ ሌላ ሁለተኛ ውሃ እናዘጋጀና አንድ ባልዲ እንደዚሁም ካፎሩን ቅድም ያዘጋጀነውን ካፎር አንድ ኩባያ ያክል እንወስድና እንጨምራለን እንበጠብጠውና ማለት ነው ከዛ ወደ ማጠቡ ነው የምንሄደው ወደ ማጠቡ በምንሄድበት ጊዜ በመጀመሪያ ደረጃ ከላዩ ላይ ያለውን ልብስ ማስወገድ ስለሚያስፈልግ በቀላሉ መውለቅ የሚችል ልብስ ካለ በቀላሉ እናወልቃለን የማይመች ነገር ከሆነ ደግሞ ያዘጋጀ ነው መቀስ በመቀስ በሰውነቱ ቅርጽ ያክል ቆርጠን እናወጣዋለን። ልብሶን ለመቁረጥ በምናደርገው ዝግጅት ወይም ደግሞ ልብሱን በምናወልቅ ጊዜ ትልቅ ፎጣ አዘጋጅተን ከንብርት እስከ ጉልበት ያለውን የሰውነት ክፍል የሚሸፍን ትልቅ ፎጣ ወይም ልብስ ጨርቅ ማሳረፍ አለብን ሰውነቱ ላይ በምናወልቅበት ጊዜ ሀፍረተ እንዳይገለጥ ማለት ነው በዚህ አይነት መልኩ ልብሱን እንቆርጥና እናወጣለን እንዴት ነው የምናደርገው የቀኝ ጎኑን መጀመሪያ ቆርጥ እንቆርጣለን የግራውን እንደዚሁ ከዛ ማውለቅ እንጀምራለን ልብሶን ማውለቅ ስንጀምር በግራ በኩል እንጀምራለን እናወልቃለን ከዛ በቀኝ በኩል ከዛ ወደ ጎን አስተኝተ ነው ጠቅለለን ልብሱን አንስተን እናወጣለን ይውዑ ልመይት ላ ጅሀት ልየሳር መ ትስሐቡ ወትጥዋ ልመላብስ ምን ይደረጋል በቀኝ በኩል አምጥተን ከቆረጥን በኋላ በግራም በኩል ሞዋቹን አስክሬኑን ወደ ግራ በኩል እናስተኛ ልብሱን በስተቀኝ በኩል ያሉትን ልብስ ጠቅልለን ወደ ውስጥ እናስገባለን የሀፍረተገላውም እንዳይገለጥ ጥንቃቄ ማድረግ ይኖርብናል ከዛ በኋላ ምልሰን እናሳርፍና ሬሳሁን አሁንም ወደ ሌላኛው አቅጣጫ በማሻገር ልብሱን ከስር የተሰበሰበውን ስበን እናወጣና ልብሱን እናወጣለን በዚህ አይነት መልኩ እናራቁተዋለን ማለት ነው ከምርት እስከ ጉልበት ያረፈው ጨርቅ እንዳለ መሆኑ መታወቅ አለበት ከዛ ቀጥሎ የምንሄደው ምንድን ነው ለማጠብም ለመከፈንም ይመች ዘንድ የሰውነት መገጣጠሚያዎቹን ወደ ማፍታታቱና ወደ ማለሳለሱ ነው የምንሄደው እንዘረጋለን እናጥፋለን እንዳለ መገጣጠሚያዎቹ ላይ እግሩን እጁን ሁሉንም ወደ ማፍታታቱ እንሻገራለን ማለት ነው ከዛ በኋላ ወደ ቀድሞ ቀመሱ እንመጣለን ፂሙ ፊትለፊት የረዘመ ነገር ካለ ማጠር ያለበት ነገር ካለ እናሳጥረዋለን በጣም እንቀንሰዋለን ደህና ከሆነ ግን እንተዋዋለን ወደ ብብቱ እንሄድና ብብቱን መንጨት ከተቻለ ይነጫል ካልተቻለ ግን በያዘጋጀነው መቁረጫ ማሽን ወይም ምላጭ እንቆርጠዋለን በመቀጠል ምን ወስደው እርምጃ ምንድን ነው የሚሆነው አጣቢው ቀጥታ ተጋግዘው ሁለትም ይሁን ሶስት ሟቹን ወይም አስክሬኑን ጀናዛውን ቀጥ ያደርጉታል ግማሽ አቀማመጥ ያስቀመጡትና በለስላሴ ሆዶን ሆዱን ጫን ጫን ያደርጋሉ ይሄ የተፈለገበት ምክንያት ምንድን ሆዱ ውስጥ የቀረ ለመውጣት የተዘጋጀ ነገር ካለ ለማመቻቸት እንዲመች ነው ከዛ በመቀጠል ጨርቆን ወይም ጓንት እንለብስና ማጸዳጃነት ለማጸዳጃነት የሚያገለግል ጨርቆች ይኖራሉ ትናንሽ ቁራ ጨርቆች ወይም ሶፍት ሊሆን ይችላል እነዛን በጓንት እጃችንን ጠቅለለን ስናበቃ ወደ ማጸዳዳቱ እንሄዳለን ሁለቱም መጸዳጃ ቦታዎችም በትክክል እናጸዳለን እናጥባለን በውሃ ማለት ነው ከዛ በኋላ ቀጥታ የምንሻገረው ውዱ ወደ ማድረጉ ነው ለሰላት እንደሚደረገው አይነት ውዱ ይደረጋል ነው እንዴት ነው የሚደረገው ሁለት የእጁ መዳፍ እናጥባለን ተራ በተራ ቀኙን ከዛ ግራውን ከዛ እናግመጥ እንመጣዋለን ጊዜ ጨርቅ አርጥበን ስናበቃ በእርጥቡ ጨርቅ ነው አፉን የምናጸዳው የሚሆነው ሶስት ጊዜ እናረጋለን ስናው በአፍንጫው ደግሞ እንደዚሁ እንጠቀማለን ጨርቅ አርጥበን ስናበቃ አፍንጫው ላይ ያስገብተን ለማስወጣት እንሞክራለን ከዛ ፊቱን ሶስት ጊዜ እናጥባለን ከዛ በመቀጠል የእጆቹን እጆቹን ከጣት ጫፍ እስከ ያሉትን እጆቹን በትክክል እናጥባለን ሶስት ጊዜ መጀመሪያ የቀኙን ከዛ በኋላ የግራውን ከዛ ፀጉሩን እስከነጆሮ ማበስ ነው የሚሆነው ከዛ በኋላ ቀኝ እግሩን እናጥባለን ከዛ በኋላ ግራ እግሩን በዚህ አይነት መልኩ እናጠቃልላለን ማለት ነው ይሄ መግቢያውን ነው እናጠቃልላለን ያልኩት መጀመሪያ ቀድመን ኡ ነው የምናደርገው ኡን በዚህ ካጠናቀቅን በኋላ ቀጥታ ወደ ትጥበቱ ነው የምንሻገረው ምንድ ነው የምናደርገው ከጸጉር ነው የምንጀምረው ተጥበት እንደሚታወቀው ከጸጉር ስለሚጀመር ማለት ነው ጸጉሩን ባዘጋጀነው የሲድር አረፋ ፀጉሩን እንዳለ እናሻለን በደንብ ሙሉ መላ የጸጉሩን ክፍል እናዳረሳለን ከዛ ቀጥለን የቀኝ የሰውነት ክፍሎችን ማጠብ እንጀምራለን ያ ያነሳነውን ሲድር እየጨመርን እያፈሰስን እንደ ሳሙናነት ነው የሚያገለግለው መላ የሰውነቱን ክፍል በቀኝ አቅጣጫ ጀምረን መጀመሪያ እናጥባለን ከላይ እንጀምራለን ትከሻውን ከስር ብብቱን እያሸን እያጠብን እስከታች ታች እንመጣለን ላይ በምንደርስ ጊዜ ምንድን ነው የምናደርገው ጨርቁን ብድግ እናረግና ከዛ ውሃ አንስተን ወደ ውስጥ እየረጨን እናጥባለን በአንደኛው በኩል እንረጫለን በሌላኛው እጃችን ደግሞ እናሻለን ማለት ነው ይሄ እስተግሮ ድረስ በዚህ አይነት መልኩ እስከታች ካጠብነው በኋላ ጀርባውን ለማጠብ ደግሞ ወደ ጎን ወደ ግራ ጎኑ እናስተኛውና ጀርባውን ማጠብ በተመሳሳይ መልኩ እንጀምራለን ሀፍረ ላይም ተመሳሳይ እርምጃን እስከ እስከታች ድረስ ይሄ ቀኝ ጎኑን ከፊትና ከኋላ አጠብ ነው ማለት ከዛ ጀናዛው እንደነበረ እመልስና አሁንም በድጋሚ በስተግራ በኩል በስተቀኝ ያደረግነውን አይነት አጠቃቀም በቀጥታ እናደርጋለን ማለት ነው አሁንም መሰመር ያለበት ሀፍረተ ላይ በምንደርስ ጊዜ የሰው ልጅ ሀፍረተገላው ገላው በህይወትም እያለ ሞቶም የተከበረ ነውና መታየት የለበትምና በዛ አይነት መልኩ ጥጥበቱን እንቀጥላለን በቀኝ ያደረግነውን ነገር ሁሉ ድጋሚ በስተግራ በኩል እንፈጽማለን ማለት ነው እንደዚህ አድርገን ጥጥበቱን ሶስት ጊዜ እንፈጽማለን አንድ የመጀመሪያ ዙር በቀኝ በግራ ብለናል ሁለተኛው ዞር ሶስተኛው ዞር በዛ አይነት መልኩ ይጠናቀቃል። ከዛ ምንድን ነው የምናደርገው መጨረሻ ላይ ካፉር ያልነውን ነጫጭ የሆኑ መልካም ሽታ ያላቸው ነገሮች ናቸው ከውሃ ጋር ተቀላቅሎ ነበርና ይሄ በሰውነቱ ላይ እናፈሳለን ነው የዚህ ሳናሽ ነው ጠብ የምናፈሰው የካፉር ጥቅም ምንድን ነው ከተባለ መልካም ማእዛ ሽታ ያመጣል አስከሬኑ መልካም ሽታ እንዲኖረው ያደርጋል ሁለተኛ የሰውነቱ አካል እንዳይዝረክረክ ጠንከር ብሎ ባለበት እንዲቆይ ያደርገዋል ያጠንክረዋል ሰውነቱን ማለት ነው እንደዚሁም ደግሞ ትላትሎችና ተባዮች የመሳሰሉት ቀብር ላይ አዳ እንዳያደርጉት ማባረሪያ ይሆናል በሚቆይበትም ጊዜ ለዚህ ነገር ይጠቅሙታል ነው ስለዚህ እስልምና ምን ያህል ሟቸን በዚህ አይነት መልኩ እንደሚንከባከብ እንመለከታለን ይሄ እንግዲህ የአስተጣጠቡ ስርዓት በዚህ አይነት መልኩ ይጠናቀቃል ማለት ነው አስተጣጠቡን በተመለከተ ወንዶችም ሴቶችም ህፃናትም ተመሳሳይ ነው የሚሆን ነው ማለት ነው አስተጣጠቡ ተመሳሳይ ነው አንዱ ከሌላው አይለይም ከዛ በመቀጠል የሰውነቱን አካል ማደራረቅ ነው ሌላ ፎጣና መጣና የሰውነቱን አካል ማደራረቅ እንጀምራለን በዛ አይነት መልኩ የማደራረቁን ሂደት ከቀጠልን በኋላ ያለፈውን አሮጌውን ፎጣ ከላይ ያደረግነው ነው ስለ እርጥብ ስለሆነ በሌላ እንቀይራለን ቀስ ብለን ያኛውን ፎጣ ደርበን ከስር ያን ወደ ከፈን አከፋፈኑ ስርዓት እንሻገራለን የአከፋፈን ስርዓት ላይ የሚያስፈልጉት ነገሮችን ቅድም ጠቅሰናል ምንድን ነው የሚያደርገው ሶስት መጠቅለያዎች ያስፈልጋሉ ሶስቱም ይዘረጋሉ ቴብል ላይ ወይም ጠረጴዛ ላይ ወይም አልጋ ላይ ይዘረጋል ጀናዛው የሚያርፍበት ቦታ ላይ ማለት ነው ወደ ከፈኑ ቀጥታ ከሜዳችን በፊት አፍረተገላው እንደተሸፈነ ነው የሚሆነው ጀናዛው እዛ ላይ ያርፋል እንደሚታወቀው ከዛ በኋላ የሰውነት የስጁድ ክፍሎችን ሰባቱ የሰውነት የስዩድ ክፍሎችን ሽቶ እንቀባቸዋለን ሽቶም ያስፈልጋልና ግንባር ከናፍንጫ ይቀባል ሁለት የእጆች መዳፎች ሁለቱ ጉልበቶችና ሁለት የእግር መዳፍ ጫፎቹ እንቀባቸዋለን ከዛ አምጥተን የመጀመሪያውን እንጠቀልላለን በስተቀኝ መጣና ከፈኑን የስተቀኙን ክፍል ወስደን ወደ ግራን ወስደዋለን የግራውን ደግሞ ወደ ቀኝ እናደርጋለን እንዲህ አድርገን ከሸፈንን በኋላ የመሐል ላይ ለመሸፈኛነት ይጠቀምነውን ፎጣ ቀስ ብለን መዘን እናመጣለን ከዛ ሁለተኛውን ዞር መጠቅለያ እንቀጥላለን ከዛ ሶስተኛውን ዞር በዚህ አይነት መልኩ እንቀጥላለን እየጠቀለልን ከላይ ና ከስር ለመፍታት እንዲመች አድርገን ቀስ ብለን እንቋጥራዋቸዋለን በገመድ ማለት ነው ሴቷ ይህ የወንዶ አከፋፈን ሲሆን የሴቷ አከፋፈን የሚለየው ምንድን ነው አምስት ልብስ ነው የሚያስፈልጋት ሴት ሁለት መጠቅለያዎች አንድ ቀሚስ አንድ እንደ ሽርጥና አንድ እንደ ሻርፕ ወይም እንደ ጉፍታነት የሚያገለግል ያስፈልጋታል ጸጉሯን በተመለከተ ሶስት ጉንጉን ትሰራለች ሶስት ጉንጉን ትሰራለች ከዛ ከስር የሚነጠፈው ጨርቅ ይሆናል የመጀመሪያው ቀሚስ ሙሉ ቀሚስ እንደ ሙሉ ቀሚስነት የሆነ ነገር ይደረግላታል በዛ ያን ትለብሳለች ወይም በዛ ትሸፈናለች ከዛ በኋላ ፀጉሯን ይሸፍኗታል ሒጃብ እንደምትለብሰው ማለት ነው ከዛ ከፈኖቹ ሽርጡ ይቀጥላል እንደ ሽርጥነት የሚሆነው በዚህ አይነት መልኩ ጨርቁ እየተጠቀለለ ይቀጥላል ማለት ነው የህፃናትን በተመለከተ ከሰባት አመት በታች የሆኑት በአንድ ጨርቅ ወይም በሶስት መጠቅለል ይችላሉ ሴት ልጅም ከሆነች ደግሞ ሁለት ቀሚስና ሁለት መጠቅለያ አንድ ቀሚስና ሁለት መጠቅለያ ይበቃታል እንግዲህ ይህ እዚህ የደረስንበት ደረጃ ምንድን ነው ፊት ወደ መሸፈኑ ደረጃ ነው ንደርስ በቃ እንዳለ ይጠቀልላል ፊት ክፍት ይሆናል የሚያዩ ሰዎች አይተው ይሄዳሉ ከዛ በኋላ እንግዲህ ሟቹ የዱንያ ህይወቱን ቀድሞ አጠናቋል እዚ ጋም ይጠናቀቃል ከዛ ወደ ሰላተል ጀናዛ ነው የምንሸጋገረው ሰላተልጀናዛ መስገዱ ትልቅ አጭርና እንዳለው የየትኛው ሙስሊም ሐቅ ነው ከሞተ ጀናዛውን ላይ የመስገድ የመሸኘት ግዴታ አለብን ስለዚህ ወደ ሰላት አልጀናዛ በምንሄድበት ጊዜ የሚሰገደው አሰጋገዱ ባጭሩ ስንገልጸው አንደኛ ተክቢረት ልሕራም ያደርጋል አላሁ አክበር ብሎ ጠብዓ ሰላት ልጀናዛ እንደሚሰግድ በልቦ ይነይታል ወንድም ሴት ከተክቢራው በኋላ አዑዙ ብላ ምን ረጂም ብሎ ይጀምራል مجبى دعاء أسفل لكم أعوذ بالله الشيطان الرجيم بلو قد فاتحة يكارل. بسم الله الرحمن الرحيم فاتحة يكرهل كزاه لتنيا ركع الله أكبر لنا بنبيات صلى الله عليه وسلم لاي صلوات يا وردال اه كزابو هلا سوستنياون تكبير يا درقنا لموتو توسو دعاء يا درقال كما تتم دعاء وشمكاكل اللهم اغفر له وارحمه وعافه وعفو عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الذنوب والخطايا كما ينقى الثوب الأبيض من الدنس إن له حسنا حسن المسلم تملسا من ملكة تنشل على النزيهن الله أكبر لنا تنشك أم بمالات أه بكين بكل عندك زي السلام عليكم ورحمة الله بلو يسنا بتال بزينة ملكو صلاة الجنازة يالقال قدي أكفافن النا اندزيون دمو صلاة الجنازة السقاقد بتأن بات جروح السابو تجمكو يهني يعني الله سبحانه وتعالى سمتن تتقامي وشادرقن لآخرة بتأم بتككل بإيمان بتقوى بملكام سرام من الزقاج جنة آخرات جن يا مار يا الله سبحانه وتعالى يدرقلن بموت من مكرنا من نقسس الله يدرقن هذا والله تعالى أعلم وصلى الله وسلم وبارك على نبينا محمد وعلى اله وصحبه وسلم والسلام عليكم ورحمه الله وبركاته